يا رهد على ما هليت وكن يا وبعدت. بسم الله وولد ومنفس قدوس هادو أملاك ተናስተልኝ ተመልካቾቻችን እንደምን ሰነበታችሁ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ ይህ ማይደ ቅዱስ ያሬድ የተሰኘው ሳምንታዊ መራግብራችን ነው የዕለቱ ቃለ እግዚአብሔር ልደት በዓለ ቀጥሎ ባለው ሰነበት በቅዱስ ያሬድ ጠየመ ዜማ በሥርዓተ ቤተክርስቲያናችን የሚደርሰው ምስጋና ቃለ እግዚአብሔር ምን ይመስላል የሚለው ነው ዘንላችሁ ምንቀር የዕለቱ እንግዶች መምህር ፍሬስባት መንገሻ የላፍቶ ደብረ ኢያሪኮ መድኃኔ ዓለም ካቴድራል አገልጋይ ሲሆኑ በሙያቸው የታች ቤት ወይም የጎንደሬ አቋቋም መምህርና የአዲስ ኪዳን ትርጓሚ መምህር ናቸው እሳቸው በዜማው እንዲሁም ደግሞ መዝገበ ጥበብ ልሳን ወርቅ ዋሴ በአንጋፎ ኮሌጃችን በሰዋሰው ራን ቅዱስ ጳውሎስ መንፈሳዊ ኮሌጅ የአዲስ አትርጓሚ መምህር ናቸው በሙያ ግን የብቻ አይደለም የተክሊ አቋቋም መምህር ናቸው የብሉይ ኪዳን መምህር ናቸው ትርጓሚ ሆኑና በመስጢሩ ከሳቸው ጋር እንቆያለን እስከ መራግብራችን ፍጻሜ ድረስ አብራችሁን ትቆዩን ያክብሮ ግብዣችን ነው ያረድ ለማህሌት ወክንያት ወባደት እንግዶቼ እንግዲህ ጥሪያችን አክብራችሁ በዚህ ስቱዲዮ ድረስ ተገኝታችሁ ሙያችሁን ውቀታችሁን ለአድማጭ ተመልካቾቻችን ለማካፈል እዚህ ድረስ ስለተገኛችሁልን በቅድስት ቤተክርስቲያን ስም ልባዊ ምስጋናችን እያቀረብን እንኳን ደህና መጣችሁ እንላለን መምህር ፍሬስባት ከርሶ ልጀምርና እንግዲህ ዘመነ ልደት በየጊዜው የሚያገኙ መዝሙሮች አሉ የማያገኙም አሉና ምን ሲሆን ነው የሚያገኙ የማያገኙትስ ምን ሲሆን ነው ከሚያገኙትና ከማያገኙት መዝሙራት መካከለስ እነማንማን ናቸው ብለን እንደዚህ ኔባቶን ይትባሊን ገሩንና ከዛ ወደ ዘመኑን እንገባለን እሺ አመሰግናለሁ እንግዲህ እንደምታውቁ ከታይሳስ 29 እስከ ጥር 5 ያለው በቅዱስ ያሬድ አከፋፈል ዘመነ ልደት ተብሎ ይነገራል ወይም ይገለጻል ማለት ነው በዚህ ወቅት ደግሞ የሚባለው ቃል እግዚአብሔር ልደትን የሚገልጽ ልደቱን የሚናገር እንደመሆኑ መጠን የሚባለውም መዝሙር ይሰርቅ ኮከብ ይባላል ማለት ነው የለቱ መዝሙር ያው ይሰርቅ ኮከብ ስለሆነ እርሱን በጣይ መዝየማ ያሰሙንና ወደ መዝገበ ጥበብ እንሄዳለን እሺ ቤቱ በሁለት እስመ ጽመትን ይቤት ነው ሃሌሉያ ሃጢአተ እስራኤል ወአነሂ በኩርየ እርያሰይወ ልኦን ውእቱ እምነገስተ ምድር ወአነሂ በኩርየ እርያሰይወ ወይከውን ምስማከ ለኩሎ ምድር ወአነሂ በኩርየ እርያሰይወ ውስተ አርስተ አድባር ወአነሂ
فريا يا سيوا يوم السا بسمايات يتفي السهو سراوي تملاكت وآنه بفريا ريسيو وآنه بفريا ريسيو يا رهد فلما هليت ተመልካቾቻችን እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓለ ልደት በሰላም አደረሰና አደረሳችሁ እንላለን በድጋሜ እንግዲህ መምህራችን የዕለቱ መዝሙር ቃይተውልናል አሁን ደግሞ የብርሃናት ዓለም ጴጥሮስ ወጳውሎስ ቤተክርስቲያን አገልጋይ የሆኑ ሊቃውንተ ቤተክርስቲያን በቤተ ማርያም ዝማሜ ያቀርቡልናል እነሱን ተከታትለን እንመለስ يا رهد فلما هليت وكنيات وبعدت Ah.
ليك أنت بيتا كريستيان كاله هو تسمى لين برمي بس جا يتبقى لين جيج عمروني ممسط لبناني ميقوت أتر أيام زيما بتكليز مامي وين بيتا مريم زمامي أقربه للنال إني ليك أنت نجديه يا برهنا تعلم بيتروس هو باولوس بيتا كريستيان أقل جاي ليك أنت ناتشو بيجي قد ما صرنا بيجاد وراتون نيني مساصلو ليك أنت علو زاير بفكر بيجي خلونا من ديو بزيما كل ما درس ترت النادر قالن عليه تسمى لين بدقامي كذي بمقتل يه ليك أنتو بزيما حسمون بتكليز مامي دقمو أهون يتملكتناون ترغمونا مستيرو من يمي مسلناو قدوس ياريس لألاتو يازدگا جو باعل يباعلوك عالك زيابير ترغمونا مستيرو من يمسل عالي ميلون دقمو يترغم لنال ودسونو نهدال لن يا رهد فل ما هليت وكن يا مزجبة طبعاً لسانا ورك بزيما ما مرفري سبات يسمون ترك مو مستيرو مني مسألة لي ميلون لار ما يستمر كاش تشاتين يسمون ملكام بقدر مي على فرعان الدتو مكوانا درساتو مالت فلقالو لفرعان الدتو يا درسن لفرعان المكاتو من يا درسن كبس فك عادي من اللين يسر كوكا مي عايق وام كي عايق وام كوكا بيوت عن ويا عطت حاتي عطا ام اسرائيل كإسرائيل دعمو هاتياتن ياسوق جدال هاتياتن يارك عن نميله نو أنا هي بكرية ريسيو يين المدعمو بكر أدرجوالو عليك شوم يبلاي مالنو بكر مالت كدامي كدامي أدرجوالو غري تكدامي تكتايللوم كدنقل مريم مليلا يللوم السنو عند الجنالات تكدامي ميللوم تكتاي ميللوم بس ما المدعمو كدمن دالكوت ليلا الجيللوم እግዚአብሔር አብ ልጁ ተቀዳሚ ተከታይ የሌለው አንድ ነው እሱም ወልድ ዋይድ ነው ይሄንንም ያሳየን ማለት ነው እና ወአነይ በኩሬር የሱ ሉኡሉ እቱ ነገስተ ምድር ከነገስታተ ምድር በመድር ካሉ ነገስታት ደግሞ ልኡል ነው ለዘላለም ልኡል ነው ለዘላለም ንጉስ ነው እንግዲህ በዚህ ዓለም ያለው ነገስታት ለዘላለም የነገሰ የለም ለዘላለም ልኡል ሆኖ የኖረ የለም ምድር ነው ወደ ምድር የሚመለስ ስለሆነ እሱ ግን የመጣው ከሰማይ ነው ወደ ሰማይ أرغوالنا لؤلو تم نغستا مدر كنغستا مدر لؤلو كفيالنو ويكوون اسماك لكلو مدر لهلو مدر لمدر هلو دنگو لسو كلو مدر ملو سوناونا لسو كلو متجا عمبا متليا مشاقر يا يوهنال ويكوون اسماك لكلو استا عرستا عدبار انجري عرستا عدبار يا عدبار عدبار ميلاتشو نبياتن نو عدبار ميلاتشو አብርሃም ሚሳቅን ያዕቆብን ነው ርሰደብ አርስተ አድባር ማለት ያ የተራራው ራስ ጫፍ ማለት ነው እነሱ ደግሞ የከበሩት በኢየሱስ ክርስቶስ ነው ከነሱ እንግዲህ መሰረታት ያ ውስተ አድባር ቅዱሳን ይላልና ማለት ነው እና ይሄንን ያለን አርስተ አድባር ይወምሰ በሰማያት ይትፈስሁ በሰማያት ይደሰታሉ ይትፈስሁ መላእክት ሰራዊተ መላእክት ይደሰታሉ ይላል ይሄንን ቃል እንግዲህ ምናገኘው በኦሪት ዘሁልቁ ምዕራፍ 24 ቁጥር 17 ላይ ነው ቃሉን እናገኘው ቅዱስ ያሬድ እየቀመመ ያዘጋጀ በመንፈስ ቅዱስ እየተዘየመው እርሱ ነው ቃሉን ደግሞ ከብሉይ ኪዳን ከአዲስ ኪዳን የሚያገናኘው ማለት ነው ይሰርቆ ከሚያዕቆብ ወአትታጢአተ እስራኤል የሚለውን ኦሪት ዘሁልቁ ምዕራፍ 24 ቁጥር 17 ላይ እናገኛለን እንዴት ቃሉ ተነገረ ስንል ደግሞ የተናገረው በላዓም ነው በላዓም ደግሞ ሀብተ መርገም የተሰጠው ነው በምን ጊዜ የተናገረው ብንል ባላቅ የሚባል የሞዓብ ንጉስ ነግሶ እስራኤልን ለማጥፋት ርገምልኝ ይያለ ወስዶት ነበር ገንዘብ ተቀብሎ ሊረግም ማለት ነው ነገር ግን እስራኤል ደግሞ ያብርሃም ልጆች ናቸውና አብርሃምን እግዚአብሔር ይባርከው ስለሆነ አብርሃም እግዚአብሔር ይባርከውን መርገም አይቻለም ወይ መርገም ማድረስ አይቻለም ስለዚህ ደክሞ ነበር እንዴውም ሊረግም ዶ ባየበት ሰዓት በራእይ ሌሊት በሌሊት ራእይ ተነስቶ እንዳለ ተኝቶ እንዳለ ራእይ ተገልጾለት ከያዕቆብ ኮከብ ይወጣል አለ ከያዕቆብ ኮከብ ይወጣል ያም ደግሞ ኮከብ ኃጢያትን ያስወግዳል አሁን ኮከብ የተባለው ኢየሱስ ክርስቶስ ነው ኮከብ የሚባለው ኢየሱስ ክርስቶስ እንግዲህ ኮከብ ያለ በሰማይ ነው ኮከብ ያለ በሰማይ ነው አሁን ሰማይ ላይ ነው አሁን ያዕቆብ ግን ሰማይ አይደለም ምድራዊ ነው ሰው ነው ስለዚህ ከያዕቆብ አለ ኮከብ ይወጣል ማለት ኮከብ ይወለዳል ኢየሱስ ክርስቶስ ኮከብ የሚባለው ኢየሱስ ክርስቶስ ይወለዳል ከድንግል ማርያም ኮከብ ይወለዳል ኮከብ የተባለው ኢየሱስ ክርስቶስ ማለት ነው
እንግዲህ ነቢያትም ከዋክብት ይላቸዋል። ቅዱስ ጳውሎስም ካንዱ ኮከብ ያንዱ ኮከብ ክብር ይበልጣል፣ ያንዱ ኮከብ ብራን ካንዱ ኮከብ ብራን አንዱ ኮከብ ብራን ይበልጣልና ጻድቃንም ከዋክብት ይባላሉ፣ ነቢያትም ኮከብት ብለዋል፣ ቅዱሳንም ከዋክብት ይባላሉ ማለት ነው። ነገር ግን የኮከብ ደግሞ ራሱ ኢየሱስ ክርስቶስ ነው። ከማን የተወለደው? በስጋ ያዕቆብ፣ በቤተ ያዕቆብ፣ ከወለተ ያዕቆብ። እንግዲህ መቤታችን የነቢያት ወለተ ነቢያት ናት። የአብርሃም የይስሐቅ የያዕቆብ ልጅ ናት። መሰረታቲያ ውስተ አድባር ቅዱሳን የሚባሉት እነሱ ናቸው ማለት ነው። እና ውስተ አርእስተ አድባር ወይ ከውድ ምስማከ፣ ይሄ ኮከብ ደግሞ ለሁሉም መጠለያ፣ መጠጃ፣ አምባ፣ መሸሸጃ፣ ብርሃን ይሆናል ነው። ኢየሱስ ክርስቶስ በኋላ በመዋዕለ ስብከቱ በመዋዕለ ስጋዌው ሲያስተምር በሚያስተምርበት ወራት እኔ የዓለም ብርሃን ነኝ ብሏል። እንግዲህ አስቀድሞም ወለድኩ ቅድመ ኮከበ ጽባ ብሎ ነግሮታል። እንግዲህ ነገር ግን በዚህ ኮከብ አሁን ኮከቡ ከሰማይ ሲወርቅ ታየ ይላል። ዲያብሎስንም ኮከብ ይለዋል። ነገር ግን ብርሃን የሌለው ኮከብ፣ የወደቀ የተሰበረ። ይሄ ኮከብ ግን የተወለደ ኮከብ ነው። ወይ አትት ኃጢአተ እስራኤል። እንግዲህ ያዕቆብ የሚባልም እስራኤል ነው። እስራኤል የተባለው ያዕቆብ ነው። እስራኤል ማለት ህዝበ እግዚአብሔር፣ የህዝበ እግዚአብሔር ህዝብ። እንግዲህ በአምልኮት በህግ በስርዓት ከዓለም ሁሉ የተመረጠ ለእግዚአብሔር ህሩ የሆነ ቅርብ የሆነ ህዝብ የሚባለው በብሉይ ኪዳን እንግዲህ እስራኤላውያን ነበሩ። ነገር ግን በአዲስ ሲመጣ አልተቀበሉት። ስለዚህ ወአነሂ በኩሬ ርእሴሁ ወልድየ ዘበኩሬ እስራኤል ውእቱ ይላል። ይህንንም ኦሪት ዘጸአት ምዕራፍ 4 ቁጥር 22 ላይ እናገኘዋለን። በኩሬ ተብለዋል እስራኤላውያን። በምን? በአምልኮት። በምን? በህግ። በምን? በስርዓት። በገቢረ ተአምራት መርቷቸዋል። ነገር ግን ደረቅ ባህርን ደረቅ አድርጎ አሻግሯቸው ሲሸሹት ሲጠሉት እናያለን። በኋላም እንግዲህ አልተቀበሉትም። እስራኤል ዘስጋና እስራኤል ዘነፍስ በመባል ተለይቷል። አሁን ያመነው የተጠመቀው ስጋውን የበላው ደሙን የጠጣው እስራኤል ዘነፍስ ይባላል። ያላመነው ደግሞ እስራኤል ዘስጋ ገና ይወርዳል ይወለዳል እያሉ ቀርቷል። ወሶ ኩስተ ተርፈ በአብ አይሁድ ይለዋል። ምኩራብ አነመት ጸምረ ቤተክርስቲያን ታጽፈቶ፣ ምኩራብ ጸምሩን አዘጋጀችው አለበሰችውም፣ ቤተክርስቲያን ግን ምዕመናን ግን ለበሱት። ስለዚህ በትንቢቱ ወይም ሱባኤው ተስፋው ዝም ብሎ ቀረ ብሎ ሊቃውንቱ ተርጉመውታል ማለት ነው። እና ውስተ አርእስተ አድባር የሚለው ይሄ ደግሞ ዳዊት ነው እንዲህ ብሎ የተናገረው። ዳዊት የዘመረው መዝሙር 71 ላይ የምናገኘው ነው። መዝሙር 71 ላይ ወይ ከቡን ማከለ ሁሉ ምን ውስተ አርእስተ አድባር ወይ ነው ማርዝ ፍሬው ወይ ኩንን እምባይር እስከ ባይር፣ ከአጽናፍ ዓለም እስከ አጽናፍ ዓለም ከባይር እስከ ባይር ዳርቻ ይገዛል ብሎ የተናገረው ማለት ነው። እዚያ እንግዲህ ወምሰበ ሰማያት ይትፌሱ መላእክት ዛሬ ይላል። ዛሬ ግን መላእክት ሳይቀሩ ደስ ብሏቸዋል ይላል። የመላእክት ደስታ ምንድን ነው ቢባል እንግዲህ በአጭር ቁመት በጠባብ ደረት ተወስኖ አይተ ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለን አመስግነ ነው እያሉ ይመኙ ነበረ። ምክንያቱም ከሰው ጋር መላእክት ተለያይተው ነበረ። በአንድ ላይ በገነት ይዘምሩ ነበር። በአንድ ላይ በእግዚአብሔር ፊት ይቆሙ ነበር። በአንድ ላይ የዝማሬ ማህበር የዝማሬ አንድነት ነበራቸው። ያ ተቋርጦ ነበር። ምክንያቱም ተለይቶ ኑሮ ነበር። የሉቃስ ወንጌል ምዕራፍ 15 ላይ ቁጥር 1 ጀምረን ስናነብ ስለ 99ኙ ነገደ መላእክት እናገኘዋለን። በምሳሌ ሲያስተምር አንድ ባለጸጋ 99 በጎች አሉት፣ ነገር ግን አንዲቱ ብትጠፋው ይላል ብትጠፋው ሊፈልጋት ሄደ፣ ባገኛትን ጊዜ ተሸከማት ይላል። እንግዲህ ከ99ኙ ነገደ መላእክት ማህበር ተለይቶ የወጣው ማን ነው ሲባል ያ የጠፋው በግ አዳም ነው። በተገኘ ጊዜ እነዚያ 99ኙ ነገደ መላእክትም ደስ አላቸው። አንድ ሀጥ ንስሐ በሚገባበት እግዚአብሔርን በሚያመሰግንበት ጊዜ መላእክት ሳይቀሩ ያመሰግኑታል። አኮ ሰብ ዘያስሶ ለዚህ ልደት አላ መላእክት ወሊቃነ መላእክት። የክርስቶስን ልደት ሰዎች ብቻ አይደለም ሲፈልጉት የኖሩት፣ ነቢያት ብቻ አይደለም የፈለጉት፣ ነቢያት ብቻ አይደለም የተመኙት፣ መላእክትም ሳይቀሩ ይመኙ ነበረ። ምክንያቱም ሲያመሰግኑ ቀና ብለው አያዩም። እንኳንስ ሊያዩ እየተናጸሩ ገጸ በገጽ ነው የሚላቸው። አንዱንም አንዱ አያየውም እንኳን ገጸ እግዚአብሔርን ማየት። ስለዚህ ያዩት መቼ ነው ሲባል ሲወለድ ነው ያዩት። መላእክት ከኖሎት ጋር ኖሎት ከመላእክት ጋር ያመሰገኑ ሰብአ ሰገልም በኮከቡ ተመርተው መጥተው ያመሰገኑ ማለት ነው። እንግዲህ መዝሙር በቅዱስ ያሬድ ያለው ሁሉም ሰንበትን የሚነካ ነው። ሁሉም መዝሙራቶች 52 መዝሙራት አሉ። ይሄ መዝሙር ግን ሰንበት የሚል አናገኝበትም። ሌሎችም አሉ። ንጉስኪንም አናገኝበትም። ይትፌሳ የትንሣኤን መዝሙር አናገኝበትም። የጰራቅሊጦስ ወረደ መንፈስ ቅዱስን ግን በዚያ ውስጥ ዮም የሚል አለ። ዮም የፍስሐ ኮነ ይለዋል። አሁን እዚያ ላይ
يتفسر وسط مالنا أزيم يوم السبسمات زاريس بسمات يعلو ملاي سايكرو دس على تشو نورود كملاي تجارونو عمسك سلذي يوم ميلو ألا تسنبت النوي لا لليكانت يوم مالت ألا تسبنت ألا تسنبت يتولد بتن يتتأمك بتن يتنسى بتن يعرق بتن بمر يوم يلوال يوم في ساقنا يوم في ساقنا بنت لدتو بنت أمكتو بنت رجتو يوم في ساقنا من لو النذي سنبتنا وندس سنبت عرق عبيج بالنا وارن من لو عبيج بالنا سلذي سنبتنا يوم كعلى سنبتنا يوم مي بالون كلام دليل لك أنا أصدر بتم دليل لك إذا أيوس بتم عون مزمور عيد اللبلو يعني لعبون عين مرة مهم وطو دليل لك الجلو تايولم زيوم عيلة لاي يمي بال مسنسل مزمة ممرقر نونجلي لاب مكنا عاتم يوم مي لالو يوم كعلى دك مو يلا تسنبت من دنو مالنا كعلى منو ويم يلا تسنبت مزمور نو بلو يعني بزيلاي ستعلو ممهر فريسبات እንግዲህ ቀድም እንደተነጋገርነው ንጉስችም በዚህ አመሰለም አጣገኝ አብረን የምንነደበት ይሆናል ከዚያ በፊት ግን እንደው ዘመነ ለደት ነውና እንደው ከልደቱ ቃል እግዚአብሔር አንዱ ወራ ባሰምተውን ወደ ንጉስችን እንሄዳለን በኮከ ፍሬስባት የእለቱን እዝል ይቃኙልና አሁንም ወደ መስገብ ጠብ እንሄዳለን ባንድ አልጸቀሰው ልቤት በቤተልሔም ዘይሁዳ ሰብአ ሰገል አምጽኦ ሎቱ ጋዳ ተወልደ መድህን ክብረ ቅዱሳን ቤዛ ብዙሃን ተወልደ መድህን ቤተ ያዕቆብ ዘይኩየንን ፀሐየ ጽርቅ ዘበአማን ውእቱ ኢየሱስ ክርስቶስ
ስትልንክ አለት ያሰማልን መፍሬ ስባት ለመዝገበ ጥበብ ልሳን ወርቅ የእለቱን እዝል ያብራሩልን። በጣም ጥሩ። እንግዲህ የእዝል ነው። እዝል የእግዚአብሔር ወልድ ነው። ምስጢራዊ ትርጓሜው ማለት ነው። በቤተልሔም አሁን የልደቱን ነው የሚነግረን። በልደቱ ላይ ነው ቅድም መምህር ፍሬ ስባት ወረውን ያሰሙን በኮከብ መጹ ሰባ ሰገል። እኒህ ሰባ ሰገል እንግዲህ የጥበብ ሰዎች ናቸው እና በኮከብ መጡ። ይስግዱ ለአማኑኤል፣ ለአማኑኤል ይሰግዱለት ዘንድ ለአማኑኤል ይሰግዱ ዘንድ። እንግዲህ ኮከቡን አይተው ነው የመጡ። በኮከብ እየተመሩ ከመስራቅ ተነስተው እንደመጡ በዚህ በማቴዎስ ወንጌል ምዕራፍ ሁለት ላይ ተጽፎ በሰፊው ተዘርዝሮ እናገኘዋለን። በዚያ በኮከቡ ውስጥ ደግሞ ድንግል ከሕፃኑ ጋር ተስላ ነበር ይላል። ወዝመንክር በዚያች አምሳል ኮከበትን ይዘወጡ መልክ ሕፃን ስዑል። ያ ሕፃኑ ከእናቱ ጋር ታቅፈው ከኮከቡ ውስጥ ይታይ ነበር። ያንን እንግዲህ አስቀድሞ በፍልስፍና ከውሃ ዳር ሲፈላሰፍ ዘረደሽት የሚባል የጥበበኞች አባት ነው። እንግዲህ የጥበብ ሀገር የላትም፣ የጥበብ መንደር የላትም፣ የጥበብ የገሊን አይትባልም፣ የጥበብ ሰዎች ነው የተባሉ። እነዚህ በዓለም ያሉ ሰዎች የጥበብ ሰዎች፣ ጥበባቸው ደግሞ ከእግዚአብሔር ያራራቃቸው። አንዳንዱ ሰዎች በጥበባቸው የወደቁ አሉ። በጥበባቸው እናውቃለን ሲሉ ያላወቁ፣ እንራቀቃለን ሲሉ የወደቁ እናውቃለን። እኒህ ግን ከእግዚአብሔር ልደት ከኢየሱስ ክርስቶስ ልደት ያደረሰ ጥበብ ያላቸው ሰዎች ናቸው እኒህ ሰባ ሰገል። ስለዚህ ሲመጡ ደግሞ እንግዲህ ባዶ እጃቸውን አልመጡም፣ ዝም ብሎ አልመጡም። ርኢነ ኮከበ እዚያው በምስራቅ ያን ኮከቡ ከሰው በቆመ ብእሲ መራቸው ይላል። በቆመ ብእሲ ከሰው ሲደርሱ ይለያቸው። በቆመ ብእሲ ማለት በሰው ቁመት ልክ እየመራ ኢየሩሳሌም አደረሳቸው። ከዚያም እንግዲህ ከሕፃኑ ልክ ከስዕሉ ላይ ያሉትን አካሉን ስዕል ነበር ሲያዩ ይኖሩ አካሉን አግኝተውታል ማለት ነው። እና ባገኙ ጊዜ ዋራው መዛግብት ይሆኑ ሳጥናቸውን ከፈቱ። እጣነ በእንተ ክህነቱ ካህን ሊቀ ካህናት ስለተወለደ ምን አገቡለት? እጣን። ወርቀ እስመ ንጉስ ውእቱ ንጉስ ንጉሰ ነገስት ስለተወለደ ምን ገበሩለት? ወርቅ ገበሩለት። ከርቤ ገበሩለት። ከርቤ የተለያየውን የሚጠግን ነው። የተሰበረ የሚጠግን የተለያየ አንድ የሚያደርግ ነው። እንግዲህ የኢየሱስ ክርስቶስ መወለዱ ደግሞ የተለያየውን ሰውና እግዚአብሔርን፣ ሰውና መላእክትን፣ መላእክትና ሰውን አንድ ለማድረግ ልታደርግ መታል ሲሉ ከርቤ ወርቅ እጣን ገበሩለት። በአንድ ቀን ይህንን ገበሩ። እስመ ንጉስ ውእቱ ንጉስ ነውና ዋልቦ ማይለት ለመንግስቱ። እንግዲህ በዚህ ዓለም የሚነግሱ ነገስታት የሚያልቅ አይመስላቸውም እንጂ ያልቅባቸዋል። ዘመን ያልቅባቸዋል፣ ጊዜ ያልቅባቸዋል፣ ሰራዊት ያልቅባቸዋል፣ ብዙ ያልቅባቸዋል። ኢየሱስ ክርስቶስ ግን መንግስቱ የማያልቅበት ነው። ሰራዊቱም ረቂቃን ናቸው። ሰራዊተ መላእክቱ ለመድኃኔዓለም ነው አይደለም? ጥበቡም የማያልቅበት ዘመን የማያረጅበት ዘመን የማያፈጅበት ነው እና ይህንን የሚያሳየን ማለት ነው። ጠቅለል ስናደርገው እዝሉ በኮከብ ተመርተው እጣኑን፣ ከርቤውን፣ ወርቁን ከዚህ መካከል እንዲያውም ኢትዮጵያውያንም እንዳሉበት ይገኙ። ቅድሚያ የኢትዮጵያ ነገስተ ሳባ ወአረብ ጋዳ ያመጹ እነዚህ ነገስተ ሳባ እነዚህ የጥበብ ነገስታት ሄደው አብረው ገብረውለታል ነው የሚለው እና አንድ ባለቅኔ እንዲህ ብለዋል። የልደት ለሲቀኙ ዘይዜ አመን ይሃለ በተዋህዶ ፍኖተ ስጋ ልደተ ዘተፈነወ እማብ ከመይራይ ቤተወላዲቱ ዘወቱ ሀሊብ ዘውገ ነቢያት ወልድ ዘተንሳ በኮከብ ቀዲሙ ጠየቀ ቤተ ያዕቆብ አኮኑ ፈቀደ ለሃዲረ ቤቱ እጹብ ቀዲሙ ጠየቀ ቤተ ያዕቆብ። እንግዲህ ወይ ነግስ ለቤተ ያዕቆብ ነው፣ ለቤተ ያዕቆብ፣ ለነገደ ያዕቆብ፣ ለእስራኤል ዘነብስ ነው አሁን የንጉስነቱ ንጉስነቱና አመን ይሃለ በተዋህዶ አሉ። በተዋህዶ ባስተበ ጊዜ እንግዲህ መለኮት ከትስብእት ትስብእት ከመለኮት አንድ ሆነ ነው። በተዋህዶ ዘተፈነወ እምአብ ውረድ ተወለድ ተብሎ የተላከው አሉ። ከመይራይ ቤተ ወላዲቱ ዘወቱ ሀሊብ የእናቱን ቤት ወተት ያለበት እንግዲህ በሰማይ ወተት የለም፣ ስጋ የለም።
بمدر جن وتتع لسجع لي الناتو ثم وتتطوع لي الناتو سجع توايد والنا علو استودق مزوج النبيات والزيتن سعبك وكمنو إيه النبيات وجن يتن استودق مبكو كمنو علو ينكو كم قدم يالنو يسرق كو كم يالنو نو قدم متجيك بيت يعقوب أسقدم ويعقوب بيت تجيك أكونو فكده لحدير بيت وسوم كوكبي سارك ميكو أبنا تأييكا ديبلو ينتهي جسمي بالو دورة تاور يسو ينبرو أهم بيوت سغيل اللو تاكايتو عالن يجسم واتو جاي يوم عالن نا هزين قدين ينبياتون يوريتون اندي تاترغ ودكني عمتتو كممو انداز زغاجوت ناك هزي كزلوم غار كمز مروم غار ميقنا نسلوهنا نو يالكو تمالن قالي واتي أسم مالن مزغيبت وابلستان ورق كتربوهم بلاي ميقر مكن يسم متونا لهك زيادة راملاك برمي مزغيت أبك اللن عالماج تمال كاشو تشاكين يتو عيين يالن وما يدك دوسياري ريت سنيون سامن تاوي مرا قبرنو يالاتوك عالك زيادير وقتو ورها لدات زمانا لدات ندمخونو لدياتن يكبرن بس سامن تنيون سامن مسار بمادرك بزيك إلات بزي سنبت يمدرسو سباتك زيابير يميك أربو مسكانا بقدس ياري الطيمز يماننا سرات عملكو مني مسلا اللي ميلون نو انجدوش مزقبت وابلستان ورقواسي يسواسو رانقدس بولوس منفساي كوليج يهدسات ترقوامي ممهر بترقوامي ونا بمستيرو انهم دقمو ممهر فريسبات منقشا يدبر ياريكو لافتو مدهاني عالم كاتيدرال اقل قاية قوامنا የሐዲስ አስ መምር በዚህመው አብራውን ይቆያሉ እስከ መራገራችን በጻሚ ድረስ እናንተም ከኛ ጋር እንድትሆኑ ያክሮ ግብዣችን ነው ያረለድ ለማህለት ወቅን ያት ወባደ እሺ መምህር እንግዲህ ቃለ እግዚአብሔር እንደሚታወቀው ብዙ ነው ግን ከሰዓታችን አቋያ የአየር ሰዓት ሁሉንም መናገር ስለማይፈቅድ ከሰዓታችን አቋያ ሰብሰብ ለማድረግ ነው ሞከርነው ሰላሙን ይቃኙልንና ወደ መጣቃለው እንሄዳለን ተሰሃልከ እግዚኦ ምድረከ ሃሌሉያ يوم بيت لهم كريستوس تولد امدينجيل زعقدم مسيح قال سغا كونه وتهاسيو كله على سمايات والا بمدر سب تفسه سبع سجل أمس أولاتو قادم ونولات سبهو مدمما سبهو مقدما ونهناني نسعر انزان بلم سبحات لأكزي عبير بسمايات وسلام بمدر وسلام بمدر
زسمرو لسب قالت يسمعلن زائر برغز اقيت ابكالن عملاك عجين كرومي وانهون يقدس ياريه طيما زيما اسمتهونن انغري مزغبت وياو يالتوك علم بتلاعية وإزل سلام عون وزتيان بسمو بمكا يريم تعنا يملك توينة في اللعنجي بمستير عبزانيو يكنانيال لنا سكهون بمستير كيال داسسنا تشون تقلال لادرقو ياسمو مالكام اندتبعلو انجري هون ممراتشن بدرو هلونو ياسمون كالوات ياسمال زيما ترقوامي عندم يلا تبعلا اندترقوامي اندم يوردو زيما مالو وكون عاد سجا يميلو اسك سبات درس اه نا بسبات متترغم عندمتا عندمتا مال اسك 16 اسك 13 ميهد لك اندزي ياولو زيما من اندزي ايناتالو عندم يتبالا درب ميبالو زيما اندو سلاغنيوت نو يبالال مالنو نا سلام نو اون قدم جي نزي علي ارارايو اغزاير سمت ماني مس وقدوسن يمدرا حران ماي غوراي ودا ميلالو እና ያ ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ አንድ ላይ ምናገኘው ነው በማይከለ ክሊየንስ ሳረይኩ ከልደቱን የሚያነሳ ነው ዕንባቆም ላይ ተናገረው በማይከለ ክሊየንስ ሳረይኩ ከእግዚኦ ሰማይኩ ድምጸ ከፈራይኩ በጎል ተጥሎ በጨር ተጠቅሎ በግዘ ጻናስ ያለቀ ሰማውት በማይከለ ክስ እንግዲህ በጎች እና አህዮች መተው አስተማውቁ ወስትንፋስ አድጎ ላይ ነው አይደለም ገብረውለታል በጎል ሰከበ በአጽብ ተጠቅለለ ምን ለውን በማይከለክል እንስሳር ይቆከ በሁለት እንስሶች መካከል አየው ይሏል እንግዲህ ንባቆም ማለት ስለ ልደቱ ሲናገር በሁለት እንስሶች መካከል በቤተልሔም እዚያ ላይ ተጠሎ እንግዲህ በጎል ሰከበ በአጽር ተጠብለለ ነው አይደል ልደቱ በጨር ተጠቀለለ በጎል ተጣለ በግርግም ተወለደ ነው እንግዲህ ከቤተ መንግስቱም ከቤተ ክህነቱም አልሄደበትም ሰው አልተገኘም ማለት ነው ሰው ስላልተገኘ ወልን የመረጠ እንግዲህ መጋቢ መስገብ ተበብ ያው አራራት እንዳሉት ብዙ ምስጢር ያለው ነው ከሰዓታችን አቋያ ነው እንጂ እስኪ እንዳለ ፈለፍ ብለው ዋና ዋናው እሺ እግዚአብሔር ሰምት የማን ይመጽ ይላል አራራቱም ያው ቴማን ምስራቅ ነው ከመሬታችን እንደሚወለድ እንባቆም ተናግሯልና እንባቆም ደግሞ ሲናገር ስንይተ እንባቆም ምዕራፍ 3 ቁጥር 1 ጀምሮ ነው እሱም እንድነው እግዚኦ ሰማይኩ ድምጸከ ወፈራይኩ አቤቱ ድምጽህን ሰምቼ ፈራሁ ወሬኩ ከበማይከለክል እንስሳርኩ በሁለት እንስሳ መካከል አየው ብሎ በጎል መጣሉን በጨርቅ መጠቅለሉን በዚህ ዓለም መወለዱን በዛ ሁሉ ዓለም የሚባል መሆኑን ተናግሯል ማለት ነው እና ለምንድነው ቤተልሔም እንግዲህ አስቀድሞ ትንቢትም የተነገረባት እንደሚካያስ እንደ ዳዊት ተናግሮባት አይደል ዋንቲን ቤተልሔም ብለው ካይጉረ ይሁዳ ተበልጫለሽ ብለው በዚያ እንግዲህ ተወልዷል በኢየሩሳሌም ሊቆጠር ይዶ ነበር ዮሴፍ ማደሪያ ስላልነበረው ቦታ ስላልነበረው ወደዚያ ይዟት ባል ነው ስለዚህ ባጭሩ ሰላሙም ያስረዳል ሰላሙም ስለ ሰባ ሰገል ስለ ልደቱ በልደቱ ደግሞ ሊያድነን እንደመጣ ነው ጠቅለላ ስናደርገው በፍሳ ፍሳ ሆነ በምድር የሚኖሩ ሰዎች በሰማይ የሚኖሩ መላእክት በአንድ ላይ ተደሰቱ በአንድ ላይ ዘመሩ ዮማሐደመር የተቆኑ መላእክት ወሰብ ነው የሚለው እንደው ጠቅልል እናደርገው ከሚል ነው ምክንያቱም መዝሉንም አራራዩን በዚያ ላይ ስለ ሰባ ሰገልም ስለ ኮከቡም ስለ ጣኑም ስለ ወርቁም ስለ ከርቤውም ስለ ተነጋገን ነው ይሄንን ይመስላል እንግዲህ መዝገበ ጥበብ ልሳን ወርቋሴ ሁላችንም እንደምናውቃቸው የትርጓሜና የቅኔ ባለሙያ ብቻ ሳይሆኑ ያቋቋም የተክሊ ያቋቋም መምህር ናቸውና በዚያውም ላይ ድምጻዊ ስለሆኑ እንደው በዚያው ድምጻዋትን ቢያሰሙን እንደው እስኪ ከመዝሙራቱ አንዱን ወረ አመላለስ ያሰሙ እንግዲህ ያው የመዝሙር ወቅት ነው መላእክትም ሰዎችም ዘምረዋል አይዋፍም ዘምረዋል አፍላግም እንግዲህ አድባሩ ሆኖ በስተህወት ተራራውም በስተህወትኗል ወማየ ባይረኒ ሆነ ታሌበ ወማአረበ እንተ ልደቱ ለክርስቶስ ነው እንግዲህ ማየ ባይሩም እነዚህ ጤግሮስ ኤፌሶን ግዮን አፍላጋት ሳይቀሩ ተለውጣዋል ህይወታቸው ተለውጣዋል ጣፍጣዋል ይላልና በልደቱ ዓለም ጨለማው ብርሃን እንደሆነ እንግዲህ ሌሊት ነው የተወለደ ግን ብርሃን ሆኗል ሲሰቀል ደግሞ ብርሃን የነበረው ጨለማ ሆኗል ማልት ኮነት ሌሊት ወሌሊት ኮነት ማልት ይላል ዘካርያስና የዝማሬው ስለሆነ እንደውም ይምል ዘምር አብረን ወአነ ባጉረ ሲዋ
ቃለ ሕይወት ያሰማልን በሚበጸገ ጠብቅልን ሁለቱንም መምህራን እዚህ ጠቢያችን አክብራችሁ ስቱዲዮአችን ድረስ ተገኝታችሁ በብዙ ውጣውረድ በቆሎ ትምህርት ቤት ውሻ እየጮህባችሁ ደረቅ እንጀራ አታችሁ የምታድሩበትን ጊዜ ያለና በብዙ ውጣውረድ ያገኛችሁትን ሙያ ለአድማጭ ተመልካቾቻችን ስላካፈላችሁ በቅዱስ ቤተክርስቲያንና በሥራ ባልደረቦች ስም ልባዊ ምስጋናዬን አቀርባለሁ። እግዚአብሔር በሚመጸጋ ይጠብቅልን። ተመልካቾቻችን ስንወያይ የነበረው ይህንን ይመስል ነበር። ከቀሪ መርሃ ግብራችን ጋራ አብራችሁን ትቆዩ የጋበዝን የኛን በዚሁ አጠናቀናል። ወስብሐት ለእግዚአብሔር። ተመልካቾቻችን ስንወያይበት የቆየነው የዕለተ ልደት ቃለ እግዚአብሔር ይህንን ይመስል ነበር። በሰማነው 3600 አፍርተን የስሙ ቀዳሽ መንግስት ወራሽ እንድንሆን ያምላካችን ቅዱስ ፈቃድ ይሁንልን። በዓለ ልደቱ መምሮቻችን ቅድም እንደነገሩን የተለያዩ አንድ የሆኑበት ያዘኑ የተደሰቱበት መላእክትም ሳይቀር በእኛ ደስታ በእኛ ሰላም አብረው የተደሰቱበት ዕለት እንደመሆኑ መጠን ኢትዮጵያውያንም ይሄንን ወቅት መነሻ መሰረት አድርገን ሁሉም የተለያየው አንድ ሆኖ ሁሉም በፍቅርና በሰላም እንደጥንቷ ኢትዮጵያ እንደጥንቷ ስመገናናነቷ እንድትቀጥል አገራችን ኢትዮጵያ የሁላችንም ህብረትና አንድነት ያስፈልጋልና ሰላማችን በስቶ ክፉ ነገር ሁሉ ክፉ ሐሳብ ሁሉ ተወግዶ የምናይባት አገር እንድትሆን ያምላካችን ፈቃዱ ይሁንልን። ከቀሪ መራ ግብራችን ጋር አብራችሁ ትቆዩ በመጋበዝ የኛም በዚህ ያጠናቀናል። ወስብሐት ለእግዚአብሔር።